ዛሬ መልአኩን ይልከዋል። አሁን ያልፋል፣ አይተወንም። ቅዱስ ታማኝ ነው፣ የታመነ አምላክ ነው። አሜን። ክብር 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 ከላይ ከአርያም ከአንተ ዘንድ ነው ጌታ። የሚገባን ሆነን አይደለም፣ እጅግ በበደልንበት በደል ግን ሊቀ ካህናችን የታመነ ስለሆነ መድኃኒታችን ስለሚሰማን አይቶም ስለሚራራልን፣ ይኸው በፊቱ ደካሞች አለ። እሱ ደግሞ ለደካማ ኃይል የሚሰጥ አባት ነውና በየጓዳ ሆኖ የሚጮሁትን የአባቶችን የእናቶችን አቤቱ የብላቴኖችን ሃሌሉያ ጸሎት ሰምቶ ዝም የማይ ሃላራሴ ካናማቱ ኮሮማንዳ ሃሌሉያ። ቅዱስ እግዚአብሔር ሆይ ስሜ ይባረክ በዚህ ባንዲራ ላይ። በዚህ እግዚአብሔር ሆይ አንተ በሰጠን ፈልገን ኢትዮጵያ የሆነን አልተወለድንም። ያደረከን እንዲህ እንድንሆን አንተነና የመጣብንን ማጥ ከኛ ላይ በኢየሱስ ክርስቶስም አንሳልን፣ አንችለውን አንሳልን። ከአባቶች ከእናት ቀበቶ ልጇ ሞቶባት ከመፍታት አንሳልን። አባባ አባ የፍሬ ጊዜ ይሆንልን። ማይ ጋድ ግሎሪ ጂሰስ ኢራባዲያ ጠቅላይ ሚኒስትሩን፣ ፕሬዚዳንቱን፣ ፓርላመንቱን፣ ሊደሮችን በሙሉ አንተው ምራልን። የኔ ጌታ አንተው አሳይልን፣ አንተው ታደግልን። አቅማችን፣ ኃይላችን፣ ጉልበታችን ያው ቅዱስ ብለን የምንጠራ ሃሌሉያ። አቤቱ ወደ አንተ እንጮዋለን። ለነብዩ ኤርሚያስ ወደ እኔ ጩ፣ ወደ እኔ ጩ፣ አንተም የማታውቀው ዘመን ያልሆነውን ነገር አሳያለሁ አልክ። ስንጮ እግዚአብሔር የሰራውን የምታሳየን ያንና ይህን አላልክም፣ ብቻ ግን አሳያለሁ ነው። ዛሬም ይህን ጊዜ ሰዓት ከእንቅልፍ ይልቅ ፊት እንድንጮ እድለኞች ስራ ያረከን እናመሰግናለን። ዓለም የተረከው ሌላ ነው፣ በእኛ ላይ ያወራው ብዙ ነው። እግዚአብሔር ግን በምህረቱ እዚህ ያደረሰን ለነገም የታመነ አምላክ ከኛ ጋራን ያለው ለዘላለም ይባረክ። ለዘላለም ከፍ ይበል፣ ከፍ ካለው በላይ ከፍ በል። ከነገስከው ሰላም በሰሜን ኢትዮጵያ በመሪዎች በተመሪዎች በትውልድ መካከል ዛሬ መሸፈኛ እንዲነሳ መጋረጃው በኢየሱስ ስም እንዲገለጥ አቤቱ ለማድ እንዲመለስ እኔና ወገኖቼ በኢየሱስ ስም ትውልድ ወክለን እንጮዋለን። ቅዱስ ዜላቫንቶ ላባያ አሬው እንደዚህ ይባለ አሌለ። አቤት እግዚአብሔር መልካም የሆነ ሁሉ የሆነ እኛ በድለን ነው አንተ ነው ና ጻድቅ ሃሌሉያ አንተ ትክክል ነህ። አቤቱ ቅዱስ ብቻችንን አትሆን። ፕሬዚዳንቱን ኤቭሪ ሊደርስ በሙሉ እግዚአብሔር ሆይ ከላይ በሙሉ እግዚአብሔር ሆይ እስከ ያንዳንዱ ቪለጅ ያሉትን ሁሉ ሩል የሚያደርገው መንፈስ አሁን በኢየሱስ ስም ይምጣል። ቅዱሱን ላክልን የኔ ጌታ። ይሄ ሌሊት የማምለጫ ሌሊት፣ ይሄ ሌሊት የመዳኛ ሌሊት፣ ይሄ ሌሊት የመከናወኛ ሌሊት፣ ይሄ ሌሊት የራይ ሌሊት። ሀራዱ ከነማዲያ እግዚአብሔር ትችላለህ። እነዚህ ባንዲራዎች በየጨለማው ቤት ባንዲራ በየጥንቆላው ቤት የሟርተኛው ቤት የገባው ዛሬ ከዘንዶ አፍ እናወጣዋለን፣ ከደጋሚዎች አፍ እናወጣዋለን። ማሴፓንዳ ሩቅ የተደገሰው ድግስ በክርስቶስ ኢየሱስ ዘር ዛሬ ተነሳ። በቃል ተደረገው በደም ኪዳን የገባው በላጠው ኪዳን በክርስቶስ ኢየሱስ ደም ዛሬ አዲስ ኪዳን ሆነልን። ዛሬ አዲስ ቦታ ትሆናለን። አዲሱን ልብስ ለበስን። ምህረት የሚለው ከወንድም ጋር የሚያስታርቅ ከታላቁ ጋር የሚያከባብር ለታላላቆች ክብር የሚሰጥ የልጆች ልብ ለአባት የአባቶች ወደ ልጆች የሚመልስ የትንሣኤ መንፈስ ፈለቁትን በምድራችን ላይ ይሁን። ለተሰጣቸው ስልጣን ለተሰጣቸው የሚማልድ እንደገናም የሚገዛ እውነተኛ የመንግስቱ ተከታዮች እግዚአብሔርን የሚለምኑ በትህትና የሚሄዱ የሚያደርጉት የሚሳካላቸው የሚባል ትውልድ በኢየሱስ ክርስቶስ ስም ተደገን። እግዚአብሔር ይህንን ነው የምንጠይቀው፣ ይህንን ነው የምንለምን። ማጋት ፕሮቫጃና ማንቱ ካራባያ ሃሌሉያ ሃሌሉያ
በጠባቂው ሌሎች ሌላ ነገር እየጠበቁ በደጅ በወይኒው ይጠብቁ ነበር ይላል። ከውስጥና ከደጅ በጠላትም የውስጥ ጠላትም የውጭ ጠላትም የምድሪቷን መድቀቅ የሚጠብቅ አይኑ እያየ፣ እግዚአብሔር ግን ታላቅ ብርሃን በመካከላችን አበራ። በኢየሱስም ይህንን ሰላም እንናገራለን፣ ይህንን ማዳን እናወራለን። ማይ ሎርድ ግራስ ኬና ማህዲያን ቶላባያ ሃሌሉያ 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 ሃሌሉያ። እግዚአብሔር ይነሳ። ጠላቶቹም ምን ይበሉ ይላል? ይበተኑ። የሚጠሉት ሁሉ ከፊቱ ይሽሹ። ሰንበሳት እንደሚቀልጥ እንዲሁ የቅለጡ እንደተባለ ማዲያ ዛሬ ሊታወቅ የሚገባ ዛሬ ሊታይ የሚገባው በኢትዮጵያ ፖለቲካ፣ በኢትዮጵያ አቤቱ በመቅደሱ በእያንዳንዱ ጣራ ሊነግስ የሚገባው የታረደው የሞተው ከሙታንም የተነሳው የትንሣኤው ንጉሥ የናዝሬቱ ኢየሱስ እንደሆነ። ሃሌሉያ! ይኸው ብርሃን ማይ ጋድ ሮስ ካላማዲያ ራጋስኬና ማዲያን ቶላላማንታ ከፍ ከፍ እናደርጋለን። እጅግ እናደንቃለን። እጅግ እናወድሳል። ኤቫሎራ ማህዲያቶ እግዚአብሔር ሆይ ልባችንን አቤቱ ውስጣችንን ያዛለው ነገር ነገ ክብር ደግሶ ነውና፣ ነገ ምስጋና ደግሶ ነውና፣ ዛሬ ሐዋርያቱ በግንብ ተጠርቀው ታስረው ሌሊቱን በምስጋና ሃሌሉያ፣ ሌሊቱን በእልልታ፣ ሌሊቱን በውዳሴ የእነሱ ሰንሰለት ብቻ ሳይሆን አሁን እግዚአብሔር አምላክ በዚህ በአገራችን የሚያደርገው ነገር ሁሉ በጌታ በኢየሱስ ስም ለምስራቁ አፍሪካ ማርክ የሆነ ልዩ የሆነ ለብዙ ሀያላን መነሳት የሆነ ለታላላቅ መሪዎች ሁሉ ጉልበት የሆነ ቴስቲሞኒ የሆነ ታላቅ ብርሃን ስለሆነ እግዚአብሔርን እናመሰግናለን። አስቀድመን እናከብረዋለን። ሃሌሉያ! ሊድ ልታረግ ስለሆነ ሊደርሽፕን ኦቨርቴክ ልታረግ ስለሆነ ቴሪቶሪያ ዙሪያዋ ላይ ያሉት በሙሉ የክርስቶስን ማዳን ሊያወሩ ስለሆነ ሊነጋገሩ ስለሆነ ሊዘገብ ስለሆነ እግዚአብሔርን እናመሰግነዋለን እናመሰግነዋለን እናመሰግነዋለን። የልመና ሞገስ ዛሬ ለእኔና ለህዝብ ይሰጥ። በፊት የምንሰማበት ሞገስ ይሰጠን። በፊት አሜን የምንባልበት ሞገስ ይሰጠን። ዛሬ አራተረልንም ጌታ ሆይ 120 ሚሊዮን ከዛ በላይ የሆነውን አቤቱ እግዚአብሔር ሆይ የአገሬን ህዝብ ወንድም ወገኔን በአገር ያለው በዓለም ዙሪያ የተበተኑትን በሙሉ በዚህ እናስገባቸዋለን። እግዚአብሔርን በመጠበቅ በእምነት በመጥመር ስለ ምድራቸው የእግዚአብሔርን ክንድ በመጠበቅ ዛሬ ኃይል ይሆን ዘንድ በአሜሪካ፣ በኢስት አሜሪካ፣ በወስት ማኩራዛቲያ፣ በካናዳ፣ በአፍሪካ፣ ሳውት አፍሪካ፣ ኤቭሪዌር የተበተነው ትውልድ የማዳኑን ጉልበት እንዲናገር ወንድሙን እንዲያግዘው ከዘረኝነት መንፈስ በኢየሱስም ነፃ እንዲወጥ ዛክሮ ጃና ማህዱ ጋናማያ ዛሬ ይኸው በትንሣኤው ኃይል አወጣን። እኔና ወገኔ ወጣን። የተወጥ ወንድሜ በክርስቶስ ነው ማቀው። እኔ ማቀው እህቴን በክርስቶስ ነው። ዘራችን ሰማያዊ ነው። ዛሬ በኢየሱስ ሰማያዊ ዘር፣ የማይሞት ዘር፣ የማይመታ ዘር፣ የማይሸማቀቅ ዘር፣ የትንሣኤው ኃይል ኢየሱስ ኢየሱስ ራቦቲያ የአጵሎስ የኬፋ እየተባባልን እግዚአብሔር ሆይ ከሰማይ ዘር ከላይኛው ዘር ከላቀው ዘር ከማይታሰረው ዘር ከተፈታው ዘር በትንሣኤ ከተነሳው ዘር ማይ ጋድ ዛሬ በኢየሱስም እኔና ወገኔን አወጣሁ። አቤቱ ተስማምተን አሜን ብለን ወጣን። ሰውን በክርስቶስ ነው የምናውቀው። እህቴን የማውቀው በኢየሱስ ክርስቶስ ነው፣ በሞተልን ጌታ ነው። ሃሌሉያ! መታወቂያው ደም የሆነ ትውልድ ዝር የለውም፣ የምድር ዘር የለውም። ማይ ጋድ ክሮሼሌ ቬዲያና ማሃዱጋና ማያ እግዚአብሔር ሆይ የእናቶችን አንደበት በባርኮት የአቤቱ የእህቶችን እግዚአብሔር ሆይ የወጣቱን ህይወት በመባረክ ዘመኑን በመባረክ መሪዎችን በመባረክ ዛሬ በኢየሱስን ብርቱ አድርጋ አስነሳን። በእምነት አበርትተ አስነሳን። እኔ መነሳት እፈልጋለሁ። ፎር ሹር ወንድ ወገኖች መነሳት ይፈልጋሉ።
ራና ማዲያሶ እግዚአብሔር ይነሳ ጣላቶቹ ማምን ይበተኑ አንድነትን የከፋፈለ በቦርደር ቦርደር ያስቀመጠ ፖለቲካ ስትራቴጂ ሁሉ ዛሬ እግዚአብሔር ሰልፉ እግዚአብሔር የፖለቲካውን ሰልፍ አስተካክላለሁ ብሎኛል። አወጣጥና አገባቡ ስርዓቱን እኔ አደርጋለሁ አስደንቃችኋለሁ አስገርማችኋለሁ እኔን ታከብሩኛላችሁ እኔም ክብሬን ፈልጋለሁ ባራስ ከና ማዲያ ልጆቼ ባርካችኋለሁ ምክሬን ስሙ ትእዛዜን ስሙ እርስ በራስ ታያዩ ሃሌሉያ ኤሬቫኩና ማሃዳሲያ ወደ እግዚአብሔር ቤት ወደ ፈረሰው መንጋ ወደ ተበላሸው ማንነት ዛሬ በኢየሱስ ክርስቶስም እግዚአብሔርን ዘመን የሰጠን የድል ዘመን እንጂ የለቅሶ ዘመን አይደለም የመንፈስ ቅዱስ ዘመን ነው። በኢየሱስ በዓለም ዙሪያ የተበተናችሁ በትልዩ ልዩ ስራ ምሰሩ በሙሉ በያላችሁበት የእግዚአብሔርን መንግስት በኢየሱስ ክርስቶስ እሷ የምትገዛው መንግስቱ የእግዚአብሔር መንግስት እንደሆነች አሁን ዛሬ በኢየሱስም እንያያዛለን። ትዝም ድሮ ብላቴናውን የበልጅነት የማስታውሰው እጅ እጃችን ተያይዘ የኢየሩሳሌም መንገደኞች መሆናችንን የዘነጋንበት ነገር ዛሬ በኢየሱስ ክርስቶስ መንቃት ይሆንል። የኢየሩሳሌም መንገደኞች የምድር የዘላለም ኗሪዎች አይደለንም። ዛሬ ጸሎታችን ይስተካከል። ምድር ምድር አፈር አፈር ከሚል መንግስት መንግስት ሰማይ መንግስት የወደ ከበረ ነገር እላይ መዝገብ የምናከማች የእግዚአብሔር ወንድና ሴት ልጆች ዛሬ በኢየሱስ ክርስቶስም ተነስተናል። ዛሬ ተነስተናል። ዛሬ የክርስቶስን ሰላም ጌታ ኢየሱስ ክርስቶስ እንደዚህ ያለ እንዴት እንደምወደው እሱን ቃል እዚህ ሐዋርያት ላይ ሃሌሉያ የኔን ሰላም እተውላችሁ ዘንድ አለ። ሰላም እተውላችሁ ዘንድ ነው። ዛሬ ሰላሙ በእኛ ሰላሙ በሰሜን ላይ ሰላሙ በወገኖቻችን ሰላሙ በምዕራብ ላይ ሰላሙ በምስራቁ ላይ በደቡብ ላይ በእያንዳንዱ ላይ በቤተ መንግስት ላይ በፓርላማው ላይ እንልከዋለን። We are the ambassadors. We are the ambassadors. ሪካናማዲ አንቶላቫዲያ ዛሬ የእግዚአብሔር መንፈስ የጥበብ መንፈስ የኃይል መንፈስ የእውቀት መንፈስ እነዚህ ሰባቱ መናፍስቶች በሙሉ በሊደሮች ላይ በሚመራውም ላይ በኢየሱስ ክርስቶስም ይውረድ ይውረድ። መንፈስህ ላክ ይላል። አቤቱ አለው መንፈስህ ላክ እነሱ ምን ይሆናሉ? ይፈጠራሉ። ሃሌሉያ መንፈስህ ትልካለ እነርሱ ምን ይሆናሉ? ይፈጠራሉ። የምድርን ፊት ምን ታረጋለ? ታድሳለ። ዛሬ በኢየሱስ ክርስቶስም የኢትዮጵያ ፊቷ መታደስ ሆነ። የፖለቲካዋ ዜና መታደስ ሆነ። ወንድሙ ወንድሙን በተለይ ሰሞኑን ወንድም ወንድሙን ሰማም ይሄን ዜና ምን ሆንሽ ዲቦራ ስትለኝ ምንም አለ እንዴት እንዲህ አይነት ዜና ሰማለሁ? በእኔ ዘመን በእኔ ዘመን በእኛ ዘመን እንዲህ አይነት ዜና አንሰማ። በዳዊት ዘመን ጎልያድ አልቀጠለም። ሃሌሉያ አልቀጠለም። ይሄ ኦፖርቹኒቲ ነው ድል እናደርግ በኢየሱስም በእምነት ኃይል በምስጋና በኢየሱስ ክርስቶስም ሰላምን እንዘራለን። በሰፌዳችን ላይ የሰላምን ዘር ነው። በሰሜን ተራሮች ላይ በኢየሱስም በፖለቲካው ላይ በፓርላማ ላይ ሁሉ ዛሬ በኢየሱስ ክርስቶስም በህዝቡ ላይ በወገን ላይ ሁሉ ይህንን ሰላም እንዘራለን። ማጀስቲ ጂሰስ ሃሌሉያ ሰላምን እንዘራለን። ፍቅርንና ቸርነትን እናጭዳለን። የራኮር ፍቅርን እንዘራለን። ሃሌሉያ ሃሌሉያ ሁሉን አዲስ ያደረገው ጌታ ሁሉን የቀየረው ንጉስ ከኛ ጋራ ነው። ወንዶች በርቱ፣ ወንድሞቼ በርቱ፣ እግዚአብሔር ከናንተ ጋር ነው። እህቶቼ በርቱ፣ እግዚአብሔር ከኛ ጋራ ነው። ለደካማ ኃይል የሚሰጥ የተናቁትን የሚያነሳ ማይ ሎርድ የሚያከብር ለመስኪድ ለሚኖሩ ለሸጌዎች ሁሉ እንጸልይ። እግዚአብሔር ጸሎትን ይሰማል በኢየሱስ ክርስቶስ ስም። ለሃጂው እግዚአብሔር ጥበብ የሰጠ ማስተዋል የሰጠ ልዑል የእሱ ነው። የተወለዱት ልጆች የእግዚአብሔር ናቸው። ከሃይማኖተኝነት መንፈስ ወጥተን ኪንግደም ማይንድ ሆነን ትውልድን ከዘንዶው ጉሮሮ ልናስወጣ ዘመን መጥቶልናል። ይሄ ድል ነው። ይሄ ድል ነው። እንድንጮ በዚህ ሰዓት ከመተኛት ዛሬ እግዚአብሔርን ቃል እግዚአብሔር ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች የሚለውን መዝሙር 68:31 ላይ ያለውን ይህንን ትንቢት ዛሬ በኛ ዘመን ከፈጸመ እግዚአብሔር እየሰራ ነው። ገና ሊሰራ የምንቀሰቅሰው አምላክ አይደለም። ያድናል ኢየሱስ። እኛን ያስነሳ ጌታ ይባረክ። እኛን የቀሰቀሰ ጸጋውን የሰጠን ስሙ ከፍ ይበል። ከፍ ካለው በላይ እሱ ነዘር ዓለም ከፍ ይበል።
ከነገሰው በላይ ይንገስ ዛሬ ቅዱስ እግዚአብሔር ሆይ እጆቻችንን በእምነት በጠቅላይ ሚኒስትሩ ላይ እንጭናለን የጥበብ መንፈስ የጥፋት ልጅ ጋቨርን እንዳደርገው ሪካቨር እናረጋዋለን በደሙ በኢየሱስ ክርስቶስ ስም ጋቨር እናረጋዋለን እግዚአብሔር ሆይ ሚሊተሪውን በኢየሱስ ክርስቶስ ዛሬ ሰበር እንዲሆን አንተ እንድታልፍ አንተ እንድታልፍ ሃሌሉያ ለወሬ የማመች ነገር በእኛ ዘመን ይብቃ አባቴ እባክህን ከመከራ እንባዎቻችንን የእናቶችን እንባ ጌታ ሆይ የሚያስደነግጥን ዜና ከዘመናችን ላይ አንሳልን አባባ የሆነብን ሁሉ እኮ የሆነው ተላልፈን ነው እኛም አልታዘዝንም አልሰማንም በሆነው ሁሉ አንተ ጻድቅ ነህ ዛሬ ግን ፈጥነህ እግዚአብሔር ሆይ ወንድም በወንድሙ ላይ አቤቱ ቅዱስ ኃያል ብርቱ አሁን አንተ ግባ ቤተ መንግስት አንተ ግባ ትምህርት ቤቶች ላይ ግባ ኤቭሪ ቪሌጅ ግባ ሺሻ ቤቶች ይዘጉ ትውልድን ያሰከሩ በኢየሱስ ስም የሰላም አምላክ ትውልድ ከታሰረበት ቅንቆቅልሽ ዛሬ የመልፈታት ቀን ይሁን እኛ ድካማችን ጉልበታችን ኃይላችን ጌታ አንተ ነህ በኢየሱስም አንተ ነው አጥብቆ ይጸለይ ነበር ትላንትና የደገመ ዛሬ ደግሞ ለመድገም ያማረው ዛሬ ይቋረጥ የኔ ጌታ ጥፋት ይቋረጥ አይሆንለት እድል አይሰጠው በድካማችን እድል አይሰጠው እድል አይሰጠው ምኛ ስለተኛን አይዝረፈን በቃ ተነሳን እግዚአብሔር ሆይ አንተ እኮ መልካም ነህ አንተ እኮ ደግ ነህ እኛ ሳንሞት በሕይወት ኖረን ደግሞ ሞት ለማቋረጥ እድል ከሰጠህን እግዚአብሔር ሆይ በፊት የልመናን ሞገስ የሰጠህን አንተ ልትሰማን ድምፃችን ናፍቆነና ይሆና ሰማን ሴቶችን ወክያ ሰማሃለሁ እናቶችን ወክያ ሰማሃለሁ አባ በጀርባ እንጨት ተሸክማ አሳድጋ ልጅ የደረሰ ስትል ልሷን ሳትቀይር አይሞቱ እናቶች ሳይመርቁ ነው አይሞቱ አባቶች አይሞቱ አንተ መከረኛ ከመባል እንደ ያቤጽ ስሙን የሚቀይር ይሁን የአገሬ ህዝብ እኔም ወገኔን ቀይር ስማችን ቀይር እናቶቻችን ከወጡልን ከመከራ ስም በረከት ብለህ ለውጥልን ሰላም ብለህ ለውጥልን ፍቅር ብለህ ለውጥልን እግዚአብሔር ሆይ ያሳየኝ ኢትዮጵያ አደባባዮች ላይ ላፍ ፌስቲቫል የሚል ትልቅ ፌስቲቫል አይቻለሁ እኔ እሱን ነው እኔ የምፈልገው ሌላውን አልሰማም የእርቅ ዘመን በኢየሱስ ስም ይሁንልን የአንድነት ዘመን ይሁንልን ወይ አባባ አንተ ትልቅ ነህ የባቦችን ራስ በባህር ውስጥ ያሉትን የዘንዶችን ራስ ቆራረጥክ ለኢትዮጵያውያን ምግባቸውን ሰጠ እንደተባለ ቃልህን የምንበላበት ገበታ በኢየሱስ ስም ከአንተ ጋር የምንስማማበት እግዚአብሔር ሆይ ገበታ ይሁንልን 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 እሱን ነው የምንፈልገው ቃልህን መብላት ቃልህን መብላት ቃልህን መብላት ነው እግዚአብሔር ወይ በሕይወት የሚያኖረን ቃል ነው ቃል ነው ቃል እውነት ነው በእውነት ቀድሳቸው ብሎ ማለደልን ዛሬ አባባ የንጉሱ የኢየሱስ የምልጃው በዮሐንስ 17 ላይ የተጻፈው ይሁን ቀድሰን በቃል ከዘረኝነት በሽታ አውጣን የኔ ጌታ ዛሬ ስላወጣህን ዳሬም ጽምጻችንን ስለሰማን ጸሎቶቻችን ጆሮች ስላዘነበሉ ስለሰማን አሜን ስላልክ ነጋችን መልካም ስለሆነ አሁን ስለሆነልን አባባ እናመሰግናለን እናከብራለን የሰላም አምላክ ጌታ ሆይ እግዚአብሔር ሆይ የመጣውን ይህንን ሁሉ ማንችለውን ነገር ይህንን ሁሉ አባባ በጸጋ እግዚአብሔር ሆይ ስላሻገርከን እናመሰግናለን። ለልጆቻችን የምናወራው ታሪክ የምንናገረው እግዚአብሔር ሆይ ያንተን ማዳን የሆንልን ዘንድ በረከት ባለ ማግስት የመጣው ሁሉ ለማለፊያችን ለክብር ድልድይ ማንደርደሪያ ስለሆነ እናመሰግናለን። ልዩ ሞገስ ልዩ ጥበብ በኢየሱስ ስም አሁንም ይለቀቃል።
የሚያስተራርቁ እግዚአብሔር ትላንትና በሌሊት እንደዚህ የሚል ነገር ሰማው መጨለታ በጣም ነው የደነገጥኩት። እግዚአብሔር አምላክ ሆይ አልኩ፣ በቃ እንዴት ነው አልኩኝ፣ በቀን የሚጨልመው እንዴት ነው አልኩት። በቀን ጨለመ፣ በቃ እግዚአብሔር አሳየኝ፣ በቀን ጨለመ። አባባ ብርሃኑ ኢየሱስ፣ የበራው ኢየሱስ፣ የምትደነቀው ኢየሱስ በኢትዮጵያ ላይ ልትከብር አምሮሃል። በኢየሱስ እለፍ፣ አሁን ዛሬ እለፍ፣ ልታስፈታ እለፍ። የተወሳሰበውን ፖለቲካ ውበት ልትሰጠው እለፍ፣ የኔ ጌታ መልክ ልትሰጠው እለፍ። ለቤተ ክርስቲያን ትክክለኛ ፊቷን ልትሰጣት እለፍ። ለመሪዎች ትክክለኛ ቀበቷቸው ልታስታጥቅ እለፍ፣ እለፍ፣ የኔ ጌታ። ለሚመራው የሚማርበትን ልብ ክፈትለትና እለፍ፣ የኔ ጌታ። የሚሰማበትን የውስጥ ልቦና ክፈትለት። እግዚአብሔር አባት ሆይ እናመሰግናለን፣ እናከብርሃለን። የኢትዮጵያ ድንኳኖች ተጨንቃ ሳይሆን እልል ብላ ማየት እፈልጋለሁ። እኔ ጌታ ከጭንቀት ማምለጥ እፈልጋለሁ። ይሄ እንዲሆንልን እንፈልጋለን። አንተን አሜን እንድን ልጆቻችንን ይኸው ወደ አንተ ቅዱስ ሆይ ይኸው ወደ ማደሪያ ወደምትችለው ዙፋን መተናል። ማንም ኦራስ ጋና ማጄን የሜዲያን ቶራ ባዲያ ሎራ ማማማንዳ ሬካ ሎራ ማቴ ሬቬዲያ ሶካ በደቡብ በሮች ላይ የክርስቶስን ደም፣ በምዕራብ በሮች ላይ የክርስቶስን ደም፣ በምስራቅ በሮች ላይ የክርስቶስን ደም በአዲስ አበባ ዙሪያ በአመራሩ ላይ በተለይ በሚሊተሩ ላይ የክርስቶስ እንደ ከሩቅ የተላለመውን አጀንዳ የተቀባበለውን ቅብብሎሽ ሁሉ ዛሬ በኢየሱስ ክርስቶስ የኔ ንጉስ፣ ትላንትና የነበረው ትላንትና ለአራት ዓመት የነበረው ፕሬዚዳንት ዘመኑ አበቃና ዛሬ ሌላ ነገር እንደሆነ ላይክ እንደዚህ ዛሬ የምድራችን ታሪክ እግዚአብሔር ሆይ ቀየር፣ ይቀየር፣ ይቀየር የነበረ እንዳልነበረ እንደሆነ። አይ ጄሌቬ ካንቱ ቫና ማሃስተ ጂነስ ጀሆቫ ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ብልጽግና እውነት እንደሆነ አይቶ አይሆንላትም ብሎ የተቆጣ የተበሳጨ በተለያየ ሲስተማይዝ እያደረገ ትውልድን የሚያጨራርሰውን አለቃውን መታው። የኔ ጌታ ዛሬ በኢየሱስ ስም እኔ ነኝ አለ። ወንበሩ የኔ ነው አለ። ከእጄ ማን ያወጣችኋል? ሕፃኑን የሚፈልገው ሞቷል እና ብላቴናውን ይዘ ተመለስ እንዳለ ዛሬ ባለራዩን የሚፈልገው ይሙት፣ ተረኛውን የሚፈልገው ይሙት። የትኛውም በወጣቱ ላይ የወጣ የሞት አዋጅ ዛሬ በኢየሱስ ክርስቶስ ስም ይሞት። ዜናውን ይስማ፣ እንነግረዋለን። ሰበር ዜናውን ይስማ፣ ይሞት። ከሩቅና ከቅርብ እየተሯሯጡ የሚሰሩትን ድግስ ቅዱስ አይተሃል፣ አንተም ወርደሃል፣ ቀጥታቸዋል። እናመሰግናለን፣ እናመሰግናለን፣ እናመሰግናለን። አሜን፣ እናመሰግናለን። ነዷችን በስቶ ነዷችን በስቶ ህልማቸው ምን ይሆናል እንዴት ነው ይሆናል ያሉ የመከሩ ያስመከሩ ለነሱ በእኛ ላይ ያሰቡት ሟርታቸው ተመልሶ እግዚአብሔር ወደኛ የላከው ወደኛ መጥቶ ታላቅ ምስጋና ይሆናል። እርቅ ይሆናል፣ እርቅ ይሆናል፣ እርቅ ይሆናል፣ ሰላም ይሆናል። ኦ ሃሌሉያ! እርቅ ይሆናል፣ ሰበር ይሆናል፣ ሰበር ዜና ይሆናል፣ እርቅ ይሆናል፣ መፈላለግ ይሆናል፣ መቀራረብ ይሆናል። አጃና ሲካላ ራቦሲያ ሩባስኬና ስካራ ጄኔ ሜዲያን ቶላባን ቴገቻ ኩራ ባስያ ጂሰስ ፕራይድ ክራስት ናማ አዱካና ማሃንታ ኤራሉ ባሪያዶ ኤላና ማዲያ አንተ በኢትዮጵያ ባንዲራ ላይ ኪዳን የገባህ የኔ ነው ብለህ ክሌም የምታደርግ ዘንዶ ይኸው ከግሮሮ ዛሬ በኢየሱስ ክርስቶስም ለሰላም ይኸው የኢትዮጵያ ባንዲራ ከውስጡ ከሆድ ውስጥ ወጣብህ፣ ከእቅድ ውስጥ አሁን አወጣ ነው። በክርስቶስ ኢየሱስ ስም ነቀል ነው። ልጋግህን ወደ ራስ መለስ ነው። ነገር ግን መዳን ሆነ፣ ለወገኔ ሆነ፣ ለእኔ ሆነ። ማይ ጋድ ሮስ ኬላባን ቶራባዲያን ቶራባያ ሃሌሉያ ሃሌሉያ። መዳን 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 ብለን በሮቻችንን የምንጠራበት ዘመን ስለመጣ፣ ምስጋና ብለን አደባባዮቻችንን የምንሰይምበት ጊዜ ስለመጣ፣ ሃሌሉያ ሃሌሉያ። ማይ ጋድ ክሮዜ ለቫንቼ ለቫንቱ ረባሲያ ሄሬቫዱ ናማዲያን ቶላባዲያስኮ ናማዲያ ቶራባያ ሄራባዲያስኮ ናማዲያ ለቡራባስ ሃሌሉያ። ጌታ
ጌታ መልአክ ቀርቦ በቤት ውስጥ ብርሃን በራ። ምን ቀርቦ? የጌታ መልአክ ቀርቦ የሚያናግረን ምህረቱ ነው። አቅም የለንም የሚያወራን ምህረቱ ነው። ብርሃኑ እኮ ብርሃን ከመጣ ዘፍጥረት አንድ ላይ ይገርመኛል። እግዚአብሔር ቃል እንደዚህ ይላል፣ በጨለማው ላይ በቃ ጨለማ ምን አላለውም ይላል፣ አላሸነፈው። ማይ ጋድ ዮሐንስ ላይ ስንመጣ ስለዚህ ብርሃን ነው የሚያወሩ። ራእይ ላይ ስንመጣ ስለዚህ ብርሃን ነው የሚያወሩ። ኢየሱስ ክርስቶስ ጌታ ነው ለዘላለም። ስለዚህ በፍጥረቱ መጀመሪያ የተለየ ጨለማ አሁንም አለው እያለ ጨለማ ስለሆነ ማለት ነው። ዶሚኔት ላረግ ሲል ትውልድ ሁሉ ይቀበልና ዜናችን ሪሞት የምንቀይረው እሱን ነው። የላይኛው ሪሞት ግን ሰላም ካለ ሰላም፣ አሜን። እረፍት ካለ እረፍት፣ ምስጋና የሚገባውን እግዚአብሔር ምን አደርጋለሁ? እጠራለሁ። ከጠላቶቼ ምን እላለሁ? እድናለሁ። ኢየሱስ ክርስቶስ ያድናል። ሰው እኔ አዳነኝ እግዚአብሔር አገሬን እና ወገሬን አያድንም ብዬ እኔ አላምነው። ክብር ለስሙ ይሁን። ለምን ይታደጋል? እሱ ታዳጊ ነው። እሱ ቃል የሰጠ ነው። እሱ ሃሌሉያ። ስለዚህ እንደዚህ ከሆነ ያ መልአኩ ቀርቦ ይላል፣ በደጅ እየተጠበቀ ተመልከቱ፣ በሁለት ሰንሰለት ታስሮ ከሁለት ወታደሮች መካከል። ኢማጂን የእስራቱን ሌቭል ነው የሚያሳየን እዚህ መጽሐፍ ላይ። እና ባሪያው ሲያነብ እየተደነቁ ነበር የማውቀው መጽሐፍ። እና በደጁ ፊት ሆነው በወይን ይጠብቁ ነበር ይላል። ከደጅ ጠባቂዎቻችን አሉ፣ በመካከል የታሰርንበት ነገር አለ፣ ኢኮኖሚ የሚባል ታሪክ አለ። ግን እግዚአብሔር አምላክ በዚህ ሁሉ መካከል ግን ስራውን እየሰራ ነው። አሜን። ታላቅነቱን እያሳየ ነው። አሻግሮ ማየት በኢየሱስ ስም አሁን ሆነል። በኢየሱስ ክርስቶስ ዛሬ ጋር እዚህ ጋር መተን ይህንን በዚህ ሰዓት ይህን የምንጨርሰው ሳይሆን የእግዚአብሔርን ትልቅ እጁን እስከምናይ ድረስ በምስጋና የምንሰበሰብበት ቀን አይቀርም። ነገር ግን በዓለም ያላችሁ በፕሬየር ኢንተርሴሽን ያላችሁ ቼን የሆነ ፕሬየር ሃሌሉያ፣ የነቃ ፕሬየር ጀስቲፋይድ የሆነ ፕሬየር በኢየሱስ ክርስቶስ ስም ጸልየን ክብሩን የምናይበት ደግሞም በጌጠኛ ልብሶቻችን እግዚአብሔርን የምናደንቅበት ቀን ሩቅ አይደለም፣ ሆኗል ኦልሬዲ። አሜን። ሰላም ሆኗል። ሰላም በረከት ሆኗል። ስራ ሆኗል። ማምለጥ ሆኗል። ኤራቮሽያ ከተደገሰ ድግስ ከሩቅ ከተደገሰ ከቅርብ ከተደገሰ ድግስ እግዚአብሔር አምላክ አውጡት ሆናል። ሰላም ለኦሮሚያ ምድር፣ ሰላም ለአማራው ምድር፣ ሰላም በኢየሱስ ክርስቶስ ስም ለደቡብ ምድር፣ ሰላም ለምስራቁ ምድር በጌታ በኢየሱስ ስም ሆነ። በተለይ በአዲስ አበባ ዙሪያ ላይ የእግዚአብሔር ሰላም፣ የእግዚአብሔር ሰላም አውሬው ከዚህ በኋላ ላያናውጥ የኔ ጌታ እግዚአብሔር በር ዘጋበት። አሜን። በኢየሱስ ክርስቶስ ስም ተዘጋበት። ሌካናሱ ኮኖማንቴ ካለ በጠንቋዮች ላይ ቀንና ሌሊት እያሰሉ ካልኩሌት እያደረጉ በሚደመድሙበት ላይ እኛ ዛሬ በኢየሱስ ስም እናፈርሳለን። በኢየሱስ ስም ቢዝነሶች፣ በኢየሱስ ስም ሊደርሽፑ እንዲስተካከል አሁን ዊ ዲክለር ኢን ደ ኔም ኦፍ ጂሰስ ደ ብላድ ራኩና ማሼካና ማንቶ ቆራባያ ሃሌሉያ ኤሌ ቤዲያና ማሱ ኮሮኖ ቦንታ ከላላ ቦስቲ ከላላ ቦዲና ማሲያ ኮላ ባዲያስ ፈጥኖ መነሳት ይሁን። ዛሬ ከታስርንበት ከምንደነዝዝበት ከተስፋ ከቆረጥንበት ፈጥኖ መነሳት ይሁን። አሁን ለምስጋና ፈጥኖ መነሳት ይሁን። ሃሌሉያ። ያ በርጠሎሜዎስ ዝም በል ብለው ሲታገሉት አብዝቶ ምን አለ ይላል መጮህ። ዛሬ በኢየሱስ ስም አይናችን እንዲበራ አብዝተን እንጮሃል። እንደ እብድ እንጮሃለን። ልጆቻችን ፊት እንጮሃለን። ሃሌሉያ ምድሪቷ ላይ እንጮዋል። ማሱ ካናማቲ ካራ ቦሲያ እነሱ በወደቀ መንፈስ ይሰራል ብሎ ካመኑ በአብ ቀኝ በትንሣኤው ክብር እንደገና ስለሚመጣው ክርስቶስን ያዳነንን እሱን እያሰብን እኛ የትንሣኤውን ጉልበት እናውጃለን። ኢየሱስ ክርስቶስ ጌታ ነው ለዘላለም። ሩግስ ካናማንቴ ኬላ ቮሺ ካናማንቱ ቁሮቦያ የእግዚአብሔር ክንዶች ተነስ ተነስ ተነስ። አንተ አለው ምን ያረከው? ራብን የቆራር ዘንዶ ምን ያረክ? የመታው የቆረጥከው ምንድነ? አንተነ ትውስታ እናወራለትም። ዛሬም ድንቅ ሰርቶ እኛን የታደገ እግዚአብሔር ይችላል፣ ይችላል። ቅዱሱ ይችላል። አረ አላወቅነውም፣ ኃይሉ ይችላል። አረ ረስተነዋል። አረ እግዚአብሔር ይችላል። የታመነ አባት፣ መልካም ንጉስ፣ ቸር ጌታ ኤሌኒያ እግዚአብሔር ምድሪቷን ቴሪቶሪዋን እያሰፋ ቤቱን እያደሰ የዓለምን ታሪክ ኢኮኖሚ እየቀያየረ ሌላ እኮ ነው ያለ ነው። እግዚአብሔር ይህን አይኖቻችንን ይክፈት። ባለፈ ታሪክ ታስረን ቁጭ ብለን በዘረኝነት መንፈስ አንዱ አንዱን አሸንፎ እንደመታ የሚመስል ዛሬ በኢየሱስ ክርስቶስ ስም ድላችን ከክርስቶስ ዘንድ እንደሆነ አውቀን
በጌታ በኢየሱስ ክርስቶስም ተነስተናል ብራንሽ መጥቶል።